سلام دينا استلي تملكات وتشاتشن كهجري تلفزيون يمجابي تسدس تلات شاسرة سدس تعمل تمرات يلا تعرف يك أن أجدر زينة وتشاتشن ودنا أنت مدر سلن يساتون أجدر زينة وتشي مره أني مهلي تمارة أبرتش ويتادر قلوا በቀደሚያም ከሀገር ውስጥ ወደ ያዝናቸው አጃጅር መረጃዎቻችን አልፋለሁ። በኢትዮጵያ የነዳጅ አቅርቦትን በዘመናዊ መልክ ለማስተዳደር ከመነሻው እስከ ስርጭት ሂደቱ ያለውን በበይነ መረብ ለመከታተል ዝግጅት እየተደረገ እንደሚገኝ ንግድና ቀጠናዊ ትስስር ሚኒስቴር በማህበራዊ ገጽ አስታወቀ። የነዳጅ ኮንትሮባንድ ለማስቀረትም ሚኒስቴር መስሪያ ቤቱ የተለያዩ እርምጃዎችን እየወሰደ እንደሚገኝ ሚኒስትሩ አቶ ገብረ መስቀል ጫላ ተናግረዋል። ከዚህ ቀደም በኢትዮጵያ ያለው የነዳጅ ዋጋ ዝቅተኛ በመሆኑ ወደ ጎረቤት ሀገራት በቦቲ ጭምር በኮንትሮባንድ ይወጣ እንደነበር አንስተዋል። ይሄም ሀገሪቱ ላይ ከፍተኛ ጫና አሳድሮ ቆይቷል ብለዋል። ቀስ በቀስም በነዳጅ ዋጋ ላይ ማስተካከያ በመደረጉ በኮንትሮባንድ ይወጣ የነበረው ነዳጅ መቀነሱን አስረድተዋል። በቀጣይ የነዳጅ ስርጭቱን በበይነ መረብ አግዞ ለመከታተል የሚያስችል ስራ እየተሰራ መሆኑንም ጠቁመዋል። በቱኒዚያ በተካሄደው የህዋዊ ICT የክፍለ አህጉራዊ የፍጻሜ ውድድር ኢትዮጵያውያን ተማሪዎች ሶስተኛ ደረጃን ይዘው አጠናቀቁ። የህዋዊ ICT ውድድር ክፍለ አህጉራዊ የፍጻሜ ውድድር ከየካቲት 28 እስከ መጋቢት 1 2016 ዓ.ም በቱኒዚያ ተካሂዶ የነበረ ሲሆን ኢትዮጵያን ወክለው ከተወዳደሩት መካከለም በኮምፒውተሪንግ ትራክ የተወዳደሩት 3 ተማሪዎች ቡድን ሞሮኮና ቱኒዚያን ተከተለው ሶስተኛ ደረጃን አግኝተዋል። በጠቅላላው ውድድሩ ከኢትዮጵያ፣ ማሊ፣ ካሜሮን፣ ሴኔጋል፣ አልጄሪያ፣ ቱኒዚያ፣ ሊቢያ፣ ግብጽና ሞሮኮ የተውጣጡ 90 ተማሪዎች በተለያየ የውድድር ዘርፍ ተሳታፊ ሆነዋል። ዓለም አቀፉ የቀይ መስቀል ኮሚቴ በሶማሊያ ክልል አፍዴራ ዞን ጎድጓድ ለሚገኙ 1100 ተፈናቃይ ቤተሰቦች መሰረታዊ የቤት ቁሳቁስ ድጋፍ ማድረጉን አስታውቋል። የተጎዱ ሰዎችን የኑሮ ሁኔታ ለማሻሻል ተደራሽ ባልሆኑ የድንበር አካባቢዎች የሚገኙ ተፈናቃዮች ተፈናቃይ ተቀባይ ማህበረሰብን መርዳት እንደሚያስፈልግ ኮሚቴው ገልጿል። ከቀናት በፊት ዓለም አቀፉ የቀይ መስቀል ኮሚቴ በኦሮሚያ ክልል ቄለም ወለጋ ዞን ለገዳሚ የመጀመሪያ ደረጃ ሆስፒታል በግጭት ምክንያት የቆሰሉና የታመሙ ሰዎችን ለማከም የሚረዱ የህክምና ቃዎችና ግብአቶች ድጋፍ አድርጓል። ውጊያ በተካሄደባቸው አካባቢዎች የሚገኙ የጤና ማዕከላት መሰረታዊ የጤና አገልግሎቶችን መስጠት እንዲችሉ አስቸኳይ ድጋፍ እንደሚያስፈልጋቸው ግብረሰናይ ድርጅቱ በማህበራዊ ገጹ አስፍሯል። ከውጪ ወደ ያዝናቸው ዜናዎቻችን አልፋለሁ። ከሰሜን እስከ ደቡብ በሚገኙ በርካታ የአፍሪካ ሀገራት ኢንተርኔት አገልግሎት መቋረጡ ተገለጸ። አገልግሎቱ ከተቋረጠባቸው ሀገራት መካከል ደቡብ አፍሪካ፣ ናይጄሪያ፣ አይቮሪ ኮስት፣ ላይቤሪያ፣ ጋናና ቡርኪና ፋሶ ይገኙበታል ተብሏል። በኢንተርኔት ግንኙነት ላይ መረጃ የሚሰጠው ክላውድ ሌየር ራዳር የተሰኘ ተቋም ከሐሙስ ዕለት ጀምሮ ከሰሜን እስከ ደቡብ አፍሪካ የሚገኙ ሀገራት በተመሳሳይ ሰዓት የኢንተርኔት አገልግሎት መቋረጥ አጋጥማቸዋል ብሏል። የችግሩ መንስኤ ባህር ውስጥ በተዘረጋ ገመድ ላይ ባጋጠመ መጭገር ሊሆን እንደሚችል ተጠቁሟል። የኢንተርኔት አገልግሎት በመቋረጡ በንግድ ስራዎችና ባለም አቀፍ የገንዘብ ዝውውር ላይ እክል ፈጥሯል ተብሏል። ዘገባው የአፍሪካን ኒውስ ነው። የጀርመን ትልቁ የጦር መሳሪያ አምራች ራይን ሜታል በዩክሬን የጦር መሳሪያ ፋብሪካዎችን ለማቋቋም እቅድ እንዳለው አስታወቀ። ራይን ሜታል በዩክሬን ቢያንስ 4 ፋብሪካዎችን ለመክፈት እቅድ እንዳለው ያስታወቀ ሲሆን በዚህ ዓመትም 10.9 ቢሊዮን ዶላር ለማድረስ እንደሚረዳው አስታውቋል። የጦር መሳሪያ ፋብሪካው በዋናነት ወታደራዊ ተሽከርካሪዎችን፣ ባሩድና ጸረ አውሮፕላን መሳሪያዎችን እንደሚያመርት ታውቋል። የራይን ሜታል ዋና ስራ አስኪያጅ አርሚን ፓፐርገር ዩክሬን አሁን ለኛ ጠቃሚ አገርናት በዚህ ዓመትም ሽያጫችን ያድጋል ሲሉ ተናግረዋል። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር ዜናዎቻችን ይህንን ይመስሉ ነበር። ሀገሬ ዜናችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከቀሪ ሀገሬ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።